ደዘው ዛሬ ምን ገጠመኝ? በሰቀቀን አይኔ ወደዚህ ነው ወደዛ ነው የሚያየው። እኔ ችግር የለብኝም፣ እኔ እንደፈለግ ያድርጉኝ። እኔ ምንም ችግር የለብኝም፣ ግን እነዚያ አንድ ፍሬ ልጆችን ግን የሚመለከት ጉዳይ ግን ወላሂ ነው የምላችሁ ወደ ሀገራቸው በሰላም የሚገቡበት መንገድ እባካችሁ የሚመለከታችሁ አካሎች እዚህ ነገር ላይ ከምንም በላይ ሊሰራ ይገባል። በአሁኑ ሰዓት ህፃን እየሞተ ነው፣ እናት እያለቀሰች ነው። ቀዩ ዜጎቻችን ፍትህ ይገባችኋል። ፍትህ ለህፃናት ለሚሞቱት ወገን። ይህን ያህል ምን አረጉ ህፃናቶቹ? ይህን ያህል ምን አረጉ? ምንድን ነው ወንጀላቸው ይህን ያህል የሚቀጡበት? እባካችሁ እኔ ምን ላርጋችሁ? በእኛ አቅም የሚሆን ነገር የለም። አላህ ይድረስላችሁ። ሌላ ምንም አይደለም። አላህ ይድረስ። አሰላሙ አለይኩም ወራሕመቱላሂ ወበረካቱ። ክቡራትና ክቡራን የሙቤ ሚዲያ ቤተሰብ ባላችሁበት የአላህ ሰላም እዝነት ረድየት ጥበቃም ግዜም ከናንተ አይለያችሁ። እንግዲህ በድጋሚ በአዲስ መረጃ በአዲስ ቪዲዮ ብቅብያለሁ። አንድ የደረሰኝ ቪዲዮ አለ፣ በጣም ነው ቪዲዮ ውስጤን የነካው። እህቶቻችን ከእስር ቤት ሆነው አረ ወገን አለ፣ ህፃናት እየሞቱ ነው፣ ህፃናት እያለቁ ነው እያሉ እያሉ የደረሰኝ ቪዲዮ አለ። እስኪ ቪዲዮን አይተን እንመለስ። ህፃን ልጅ በጣም ታሞ እየሞተ ነው። መተው እንኳን ኤምባሲ በስነ ስርዓት ሬሳ እያነሱልን አይደለም። እናት እያለቀ መብላት ወይ ፋይዳ? ልጅ እየሞተ መብላት ምን ነው? ሁላችሁ እንደዛችሁ አሰቡ። ለሀገራችሁ ደምሳችሁ ቪዲዮን እንዳያችሁ ነው። እስር ቤት ውስጥ የሁሉ ህፃናት የሁሉ እህቶቻችን በርሃብ በሙቀት እየተቃጠሉ ነው። ይገርማችሁ ነገር ትናንትና እኔ ሴት ልጄን ሶፊያን ታቃጠላችሁ። ብዙ ጊዜም እዚህ ሚዲያ ላይ ከኔ ጋር ተቀርባለች። በመኪና ውስጥ እያለች የሆነ ቦታ አቆምኩና ለሁለት ደቂቃ እቃ ገዝቼ ልገባ እስከምመጣ ድረስ መኪናውን አጥፍቼው ነበር። ስመጣ ምን እንዳለችኝ ታውቃላችሁ? ፓፓ ዴ ከአምስት ደቂቃ አልቆየሁም። በጣም ቆየህብን እኮ መኪና ውስጥ እኮ ሙቀት በጣም ሞቀ ነው፣ ማቀዝቀዣውን ክፈትልን አለች። እኛ ያለንበት ሀገር ገና 28 27 ዲግሪ ነው። ሳውዲ ላይ እስከ 50 ዲግሪ እስከ 48 ዲግሪ ይደርሳል። በዚህ ወቅት ምን ትዝ እንዳለኝ ታውቃላችሁ? እነዛ ህፃናት ነው ትዝ ያሉኝ። ወይ ልጄ ወይ ልጄ፣ አንቺማ ምን አይነት ሀገር ላይ ምን አይነት ቦታ እንዳለሽ የታቂዋለሽ? ሌሎቹ በሙቀት እየሞቱ እያልኩ በውስጤ ድራይቭ ወደ ቤት እያረኩኝ እነዚህ ልጆችን ሳስብ ነበር። እና በጣም ነው የሚያሳዝነው። ለትንሽ ለአምስት ደቂቃ አልቻለችም። እነዛ ግን በሀምሳ ምናምን ግራድ እዛ እስር ቤት በሙቀት ሲሞቱ ሬሳዎች፣ የህፃን ሬሳ ፍሪጅ ውስጥ እየተቀመጠ ያለፈው ሳምንት አንድ እህት አንድ ህፃን ልጅ ሞቷል ብዬ አስተላልፌ ነበር። አሁን ደግሞ እኔ እስከደረሰኝ መረጃ አራት ልጆች ሞተዋል። እናት ልጇን መቅበር እስከማችል ድረስ በጣም ያሳዝናል። እስኪ የተለያዩ ወንድም እህቶች ከተለያዩ ዓለም ከተለያዩ ሀገር ያስተላልፉት መልእክት አለ፣ እሱ መልእክት ሰምተን እንምጣ። አሎ ሰላም አለይኩም ወራህመቱላሂ። ያለው ሳውዲ አረቢያ ውስጥ ነው። እኔ ቢያንስ ከመጣሁ ከስምንት ዓመት በላይ ሆኖኛል። ብዙ ነገሮችን አሳልፌያለሁ፣ ብዙ መከራዎችን፣ ብዙ ችግሮችን፣ ብዙ ነገሮችን አሳልፌያለሁ። ግን አሁን ላይ ግን የማየው ነገር ግን ከዛ ካሳለፍኳቸው በቃ ጉልበት ነው ያጣሁት።
በእውነት ነው የምላችሁ፣ ጉልበት ነው ያጣሁት። እኔ ቢያንስ የሆነ ነገር እንኳን ቢያሰቃኝ ወንድ ልጅ ነኝ። እንዴት አንድ ፍሬ ልጅ ምን አጠፉት? የትኛውን ወንጀል በሰሩት? ምን አድርገው እነሱ? እኔ የምሰራው ሹፍርና ውስጥ ነው የምሰራው። አታ እንኳን ልጆቹን እንኳን ህፃናቶችን እንኳን ለማየት ቀና ብዬ እንኳን ደፍሬ አላይም። ምክንያቱም እነሱ የሚያስቡትን ስለማቅ እንደዛ እንኳን ላይ አይደለም። ከስራ ውጭ የማውቀው ነገር የለም፣ ምንም አይነት ነገር። አከብራችኋለሁ፣ እንደ ቤተሰቦቼ ነው የማያቸው። በዛ ነው ስራዬን የምሰራው። ከዛ ውጭ ምንም የማውቀው ነገር የለም። እሰራለሁ፣ ገብቼ እተኛለሁ፣ ሀላስ ስነጋም እንደዛው ነኝ። በስራ ነው የማሳልፈው ሁሉንም ነገር። አዎ አውቃለሁ፣ እዚህ ሀገር ለችግር የፈጠሩ ሰዎች አሉ። ግን ለምንድን ነው እነዚህ ህፃናቶች ስሽ ምን ሰረቁ? ምን አጠፉ? ምን ሲሰሩ? በእውነት ነው የምላችሁ፣ መኖሪያ ፍቃድ ምን ጠቀሚ ነው? ስለኛ እየሳቀኩ ነው የምተኛው። ስነሳ እንደዚያው ዛሬ ምን ገጠመኝ? በሰቀቀን አይኔ ወደዚህ እና ወደዛ ነው የሚያየው። እኔ ችግር የለብኝም። እኔ እንደፈለግ ያድርጉኝ። እኔ ምንም ችግር የለብኝም። ግን እነዚያ አንድ ፍሬ ልጆችን የሚመለከት ጉዳይ ግን ወላሂ ነው የምላችሁ ዛሬም ፍትህ ሳይ ለሚሰቃዩ ዜጎቻችን ፍትህ ይገባቸዋል። ፍትህ ለህፃናት ለሚሞቱት። አስቢ እስቲ አንቺ ጭንቅላት አለሽ? እስኪ አስቢ እናት ሆኜ ብለሽ አስቢ። ልጅሽ ምንም ማድረግ ሳትች ልጅሽ አይንሽ እያየ ሲሞት ምን ለሚሰማሽ? እስኪ ጭንቅላትሽን አሰሩን ወረኛ ከማለትሽ በፊት እስኪ ሲጀመር አታውቂውም፣ እናትነትን አታውቂውም። ስለዚህ አታውሪ፣ ዝም ብለሽ አትለፍልፊ። ይሄ ያገኘሽውን ስለዋጥሽ አንቺ ስለተመቸሽ መንግስታት አትበይ። የቀሩ ዜጎች አይደሉም? ንገሪኝ እስቲ የቀሩ ዜጎች አይደሉም ወይ? እጮሃለሁ፣ ገና እጮሃለሁ። የፈለግሽውን በይ። ሁላችሁም በቻላችሁት መጠን ፕሊዝ ፕሊዝ፣ በቃ የቀሩትም በሀገራቸው ይግቡ። ፕሊዝ አልቅሱ። ሰላም በእናንተ ላይ ወገኖቼ። አንድ ነገር ልነግራችሁ እፈልጋለሁ። ሳውዲ አረቢያ ሪያድ ውስጥ ህጻናት እየሞተ ነው። እናቶች እየተሰቃዩ ነው። አንድ ነገር አለ፣ ሁላችንም ልንጸልይ ዱዓ ልናረግ ይገባል። ከላይ ነው ትእዛዙ የሚመጣው። ሱብሓነሁ ወተዓላ በእዝነቱ በቸርነቱ ይድረስላቸው። በመቀጠል ደግሞ ማለት ነው ይሄ የሚመለከታችሁ አካል እዛ የተቀመጣችሁ እዛ ያላችሁት መንግስት እየከፈለ ያስቀመጣችሁ ለህዝብ ነው። እዛ የተቀመጣችሁት ለወገን እንድደርሱ ነው። እባካችሁ እንደው ፈጣሪን አስባችሁ ራሳችሁን እነሱ ቦታ ላይ አርጋችሁ ድረሱላቸው። ወደ አገራቸው በሰላም የሚገቡበትን መንገድ እባካችሁን የሚመለከታችሁ አካሎች እዚህ ነገር ላይ ከምንም በላይ ሊሰራ ይገባል። በአሁኑ ሰዓት ህፃን እየሞተ ነው። እናት እያለቀሰች ነው። አሁንስ አልቻልኩም። እናት እኮ ቁጭ ብላ የልጇን ሞት እየተጠባበቀች ነው። አረ ህዝቦች ምን እየሆናችሁ? አረ ወገኖች ምን እየሆናችሁ? ኢትዮጵያ ያላችሁ ህዝቦች፣ አረ ቤተሰቦቻችን፣ ወንድም እህቶቻችን፣ ቆይ ለዚህ ጊዜ ያልሆናችሁ ለመቼ ነው የምትሆኑት? አረብ ሀገር ሰርታ ነው፣ አረብ ሀገር መከራውን አይቶ ነው እናንተን የለወጠው። እናንተ እዛ ቁጭ ብላችሁ ስለ ሌላ ፖለቲካ ታወራላችሁ፣ ሰልፍ ወጣችሁ ስለ ፖለቲካ ታወራላችሁ። ህዝብ እያለቀ ህዝብ እየሞተ ህጻናት እንደዚህ እየሆኑ አረ ምን እየሆናችሁ ነው? አረ ሌላ ሀገር ያላችሁ ዲያስፖራዎች፣ ዩሮፓ፣ አሜሪካ፣ የተለያየ አውስትራሊያ ያላችሁ፣ ቆይ ለዛሬ ያልሆናችሁ ነግ በእኔ አለ እኮ። እናንተም ስደት ላይ ነው ያላችሁት፣ ምን እንደሚፈጠርባችሁ አታውቁም። ሰው እጅ ላይ ናችሁ ያላችሁ። አረ ግፍ ነው። አስቡናላሁን ይመን ወኪል ያረብ ያሞ ፊፋ ፊፍና ያረብ ድረስልን። የተለያዩ ትላልቅ ዩቱበሮች አረ ስራችሁን ስሩ። በዚህ ሰዓት ላይ አላህ የሰጣችሁን ጸጋ በዚህ ሰዓት ተጠቀሙበት። ተው ምን አላቀ አቅቶኛል። እኔ የወገኔ ስቃይ ማየት አቅቶኛል፣ ደክሞኛል። የፈለጋችሁትን በሉ። ይህንን የምታዩ ግን ለምን ይህን ያህል ምን አደረጉ?
ወገን ይሄን ያህል ምን አረጉ? ህፃናቶች ይሄን ያህል ምን አረጉ? ምንድነው ወንጀላቸው ይሄን ያህል የሚቀጡበት? እባካችሁ እኔ ምን ላርጋችሁ? በእኛ አቅም የሚሆን ነገር የለም። አላህ ይድረስላችሁ። ሌላ ምንም አይደለም። አላህ ይድረስ። እንግዲህ የእህት ወንድሞቻችን መልእክት እየሰማችሁ ነው። ሁላችንም እንደነዚህ እንደ እህት ወንድሞቻችን እየወጣ ሚዲያ ላይ ለነዚህ ህፃናት ለነዚህ እህቶቻችን እስር ላይ ለሚሰቃዩት ድምጽ ልንሆን ይገባናል። አቃላው አንዳንድ እህት ወንድሞች አረሞቤ ይበቃል፣ ብዙ ችግር ነው የምታስተላልፉት እያላችሁ ነው። ግን ይሄን እያየን ዝም ማለት አንችልም። ይሄ ነገር እስከሚቆም አሁንም ነገም ዝም አንልም፣ ድምጻችን እናሰማለን። የቻናውን ያህል ነገ እኮ አላህ ፊት እንጠይቅበታለን። አላህ እኮ ይህን ሚዲያ ችሎታውን ሰጥቶናል። ስለዚህ በሰጠው ችሎታ ሙባረክ፣ ለምንድን ነው ለእነዚህ ልጆች ድምፅ ያለን ሲለኝ መልስ መስጠት አለብኝ። ስለዚህ አውቃለሁ ብዙዎች እየሰለቻችሁ ነው፣ ግን እኔ ምንም ጊዜም አይሰለቸኝም። እነዚህ እህቶቻችን ህፃናት በሰላም ወደ ሀገራቸው እስከሚገቡ ድረስ ምንጊዜም ለእነሱ ድምፅ ለመሆን ከጎናቸው ለመሆን ሬዲ ነኝ። እናንተም ችሎታ ያላችሁ የተለያዩ ሚዲያዎች ይህን እያያችሁ ዝም ማለት ጥሩ አይደለም። ድምፃችሁን አሰሙ። ወጥታችሁ ፍትህ ለነዚህ ህፃን ለእህቶቻችን ብላችሁ ድምፃችሁን ማሰማት አለባችሁ ብዬ መልእክቴን አስተላልፋለሁ። እስከዛ ድረስ እህቶቼ ወንድሞቼ፣ በየእስር ቤት የምትሰቃዩ ያላችሁ አላህ ሰብሩን ይስጣችሁ፣ አላህ ቅዋውን ይስጣችሁ እያልኩ ዱዓ አረግላችኋለሁ። በሚቀጥለው ቪዲዮ እስከምንገኝ ባላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራሕመቱላሂ ወበረካቱህ።